ዲጋ ቆም ልበልና አላውራችሁ። መነጥርሽ ያምራል። መነጥርሽን ከየት ገዛሹ ያላችሁ ቆይ ዘዴውንም እነግራችኋለሁ። እንዴት ከታክስ ፍሪ ወፎቹ ወት ጎና ወክ እያደረኩ ነው። ለማንኛውም የቀደሙ ቪዲዮ ካያችሁ እና ከታክስ ፍሪ እንዴት እንደምትገዛ አሁን ይሄንን መነጽር የገዛሁት ቆይ እንትኑን ባክሱን ቤት ስገባ እዚህኛው ቪዲዮ ላይ ከትላችኋለሁ ምን እንደሚመስል። ስሙን አላውቀውም፣ በኤስ ነው የሚጀምረው። ስልሆ something አንተ ስሙን ጥራ እኔ እነግረዋለሁ ብሏል ያገሬ ሰው። እና ግን I remember it was I think 480 $480 or something. ከነ ታክሱ was 500 something I think. Yeah, it was somewhere there. ብቻ ግን የብዙ መነጽር ነው ያለኝ። መነጽር በጣም እወዳለሁ እና ግን ብዙዎቹን I don't know 10 ምናምን ይኖረኝ ይኖራል ግን 2-3ቱን ብቻ ነው ራሴ የገዛኋቸው እንጂ ሌሎቹ ጓደኞቼ መነጽር እንደቦል ስለሚያውቁ ስጦታ ነው የሚሰጠኝ። እና ግን ይሄንን እንትን ማርጉ ኤፍኤስኤ አካውንት አላላችሁ አይደለም? አሜሪካ ነገር የምትኖሩ ሰዎች ይሄ ሄልት ሴቪንግስ አካውንት ከደሞዛችሁ እየተወሰደ የሚጠራቀመው እና አመቱ ሲያልቅ ያው ጋቨርንመንት ነው አይደል የሚወስደው ብሩን ማለት ነው። ሶ መጨረሻው አመት አካባቢ ላይ ያው መድኃኒት ምናምን ካልተጠቀማችሁበት እኔ ብዙ መድኃኒት አልገዛም፣ ጭራሽም አልገዛም። አሁን ደግሞ አቆሚዋለሁ። ኤፍኤስኤ አካውንቱ ምንም አያደርግልኝ። ሆስፒታልም ሄጄ አላውቅም። እነዛ የተረፈ ብር ነበረኝ እና 500 ምናምን ብር 500 ብር ነበረ ፕሌጅ ያደረኩት። ከዛ በቃ አመቱ ሊያልቅ ሲል እንትን አደረኩ፣ መነጽሩን ገዛውበት ማለት ነው። ሶ ኤፍኤስኤ ካላችሁ ግን የአይን ሐኪም ቤት መሄድ አለባችሁ። አይናችሁን ለመመርመር ምናምን አይደለም፣ መነጽሩን ለመግዛት ዝም ብሎ ከሱቅ ወይ ከአማዞን ኤፍኤስኤ I don't think approve የሚሆን አይመስለኝም። ሶ እነዚህ I think ዋልማርት እንኳን ይሄ ብራንድ የላቸውም፣ ግን ሬባን ምናምን አላቸው። ያ ነው። በተረፈ እሱ ነው ካገኘሁት አማዞን ላይ ሊንክ አረግላችኋለሁ። ኤፍኤስኤ ካላችሁ ደግሞ በኤፍኤስኤያችሁ ግዙ፣ ጋቨርንመንቱ ብሩን እንዳይወስድባችሁ። እሺ that's it ያ አሁን ዋልማርት ምናምን ብትሄዱ ሬባን ምናምን አለ እና ኤፍኤስኤ ካላችሁ ታክስ ፍሪ ትገዛላችሁ ማለት ነው። ያው ዋልማርት ታክስ ያረጋችኋል፣ ግን ደሞዛችሁ ጋር ሲወስዱት ከታክስ በፊት ነው የሚወስዱት። ሶ ትንሽዬ ሴቭ ታረጋላችሁ። ሶ እንደዛ አድርጌ ነው የገዛሁት እላችኋለሁ። ግን ይገባዋል። በኤፍኤስኤም ባይሆን በጣም ነው የምወደው። ይሄ ክር ነገር ነው የሚመስለው። አያችሁት? በጣም ቀላል ነው። በጣም በቃ ንፋስ በሏት፣ አይከብድም። በዛ ላይ ደግሞ የሆነ የአንጸባራቂ ነገር ምናምን አለው ከኮች የተደረገ I don't know what it is but yeah ብቻ ይሄው ነው። ሊንኩን ከታች አደርግላችኋለሁ ሳገኘው፣ በዛውም እንድታዩት እና አይን ዶክተራችሁ ጋር ሄዳችሁ መነጽር ግዙ በኤፍኤስኤያችሁ። እሺ በተረፈ save your money. I love you guys. I'll see you guys tomorrow. ነገ አርብ 2 PM ላይ በፓሲፊክ ታይም ላይቭ እመጣለሁ ሁልጊዜ። All right. I love you guys. Bye bye.